በ1921 ዓመተ ምህረት በቢሾፍቱ አቅራቢያ እንደተወለዱ ነው የታሪክ ድርሳናቸው የሚያመለክተው። የእድሜያቸውን አብዛኛውን ክፍል ደግሞ በተለይም ደግሞ ለኪነ ጥበብና ለአርት መስጠታቸው አንቱታን ያተረፈላቸው ናቸው። የክቡር ዶክተር አርቲስት አለማጉያ አለማጉያ የአፍሪካ አርት ጋለሪ ብሎ ባቋቋሙት ቦታ ላይ እንገኛለን። የኢሬቻ ሳምንት ከመሆኑ ጋር ተያይዞ በውስጥ ወይንም ደግሞ በአርት ጋለሪያቸው ውስጥ ምን ባህላዊ ነገሮች ይገኛሉ የሚለውን ቀረብ ብለን እንም ገብተን የምንከታተል ይሆናል። አብራችሁን ቆዩ። እንዴት ነው? ተመስገን እንደማለ የአርቲስት አለማጉያ ልጅ ደረጀ አለማጉያ። ሰላም ነህ? ስለ ደረጀ ትንሽ ነገር ንገረን። ስለ አርቲስት አለማጉያ ንገረን። እሺ፣ ደረጀ አለማጉያ ማለት የአርቲስት ሎሬት ዶክተር ሻምበል አለማጉያ የሶስተኛ ልጅ ነኝ። ስለዚህ ከእሳቸው ወደ አንተም የተላለፈ እንደምናገው እንግዲህ እሳቸው አርቲስት ናቸው፣ ሰዓሊ ናቸው። ከእሳቸው ወደ አንተም የተላለፈ ነገር አለ? ስለእሳቸው እስኪ ጥቂት ነገሮችን ንገረን። እስኪ መጀመሪያ የራሱን ስራዎች ሲሰራ ነበር። የእሱ ስራ እሱ ግን በራሱ እንትን እዚህ የደረሰው ልጆቹን ግን አምስት ልጆች አለን። ከአምስታችን አራታችን እንሰራለን። አራታችንንም በሚገባ ሁኔታ በስዕል አስተምሮናል። በጣም የሚታወቁት በተለይም ደግሞ የዓለማት የተለያዩ የአፍሪካ ስዕሎችን ይስራሉ፣ ሀገር ውስጥ ስዕሎችን ይስራሉ። ከዛ ውጭ ደግሞ የኢሬቻ ሳምንት ስለሆነ ኢሬቻ ጋር የሚያያዙ ስዕሎችንም እንደሚስሉ አይተናል። በተለያዩ ጊዜያት እንሰማለን። እስኪ ስለሱ። አዎ፣ የኦሮሞም ተወላጅ እንደመሆኑ መጠን በተለይ የብሔር ብሔረሰቦችን የኦሮሞ ላይ ስመጣ በጣም የተለያዩ እንትኖች አሉ እና የአንዳንዳቸውን አለባበሳቸውን እንደገና አኗኗራቸውን አሁን ደግሞ በተለይ መስከረም ላይ የሚከበረው የኢሬቻ በዓል አለ። የእሱን ደግሞ እንዴት እንደሆነ በትልቅ በስዕሉ ላይ ራሱ አስቀምጦታል እና በኋላ ወደ ስዕሉም ሄደን ማየት እንችላለን። ምናልባት የእሳቸውንም ስዕል እናያለን። የአንተ ስዕሎች ደግሞ እዚች ጋር ለምሳሌ ያህል እሺ፣ ታስረዳናለህ። እሺ፣ አንተ በጎዳና ላይ መሳት ጀምራል። ቀደም ሲል እንዳልኩ አደ ሲንቄ ናቸው የሚታዩ ናት። እቺ ያው አደ ሲንቄ ናት። ሲንቄ ማለት ዱላዋ ናት። እቺ ዱላዋ ሲንቄ በመባል ነው የምትታወቀው። ሴትዮዋ ጋር አንድ ላይ አደ ሲንቄ ይባላሉ። ይሄ ማለት ክረምት ላይ ነው። ከክረምት ወደ መስከረም ላይ አደይ አበባ አለ። የመልካም ምኞት መግለጫ እንትን እያደረገች ነው። ይህን ይመስላል። የተሰራው በብራና በፍየል ቆዳ ሆኖ በብራና ላይ ነው የተሰራ። ይህ ጸጉሩ ተላሽቶ እንግዲህ አካባቢውን እንደምታየው ኦሮሚያ ላይ ነው። ለምለም ናት። በጣም የምታምር ናት። ያንተ ስራ ነው? አዎ፣ ደረጀ አለማጉያ ይለ ይሄ እኔ ነው። አስቀጥልሃል ማለት ነው? አዎ፣ አስቀጥለናል። ይሄ የኢሬቻ በዓል ነው። ያው ኢሬቻ ከክረምቱ ወደ መስከረም ሲመጣ ማለት የክረምቱ ጊዜ የጨለማው ጊዜ አልፎ ወደ ብርሃን መምጣቱን በሚመለከት ያንን ለማሳየት ነው። ያው አምላካችን መጪውን ጊዜ ከጨለማ ወደ ብርሃን ያመጣህን፣ ከክረምቱ ወደ በጋ ያመጣህን ተመስገን እያሉ ምስጋና እያቀረቡ ነው። ይሄ ደግሞ አባገዳ ነው። አባገዳ ማለት ያው የገዳ አባት እንደማለት መሪ ማለት ነው። በየ8 ዓመቱ ኦሮሚያ ላይ የገዳ እንትኖች ይሾማሉ እና አንዱ ላይ የተሾሙ ናቸው። ይሄ ደግሞ ከነ ጸጉሩ የተሰራ ነው። የፍየል ቆዳ ነው። ይሄ አባባ ያው እንትኑ ክሬታ ያደረገው ነገር ነው። የፈጠራው እንትን ነው። እሱን እኛ አስቀጥለናል። ከእኛም ቀጥሎ ደግሞ የኔም ልጆች አሁን ለምሳሌ ይሰራሉ። ልጅ ሶስተኛ ጀኔሬሽን ላይ ነው ያለው። እስከ ወደ ውስጥ እንግባ። እሺ፣ እዚህ ጋም እቺ ደግሞ የባሌ ልጃገረድ ናት። ይህ አባባ የሰራ ስራ ነው። ከነ ጸጉሮ የተሰራ ክቡር ዶክተር አርቲስት ስለማነ እሳቸውን ፈለግ መከተል አርቲስት ስለማጉያ። ይሄ ደግሞ ወንድሜ ነው የሰራ። ይሄ ደግሞ በላይ ስለማነ በጣም ደስ ይላል። የጥበበኛ ልጅ
በዚህ ስንመጣ ደግሞ በ1996 በፈረንጆች ይሄ በድሮ ጊዜ የተሰራ ነው። ያው ይችኛው ዲሲንቄ ናት። በሬ ያለ እንትን አለ። ይህ ሁሉ ነገር ያለው ነገር የኦሮሚያን ባህል ምን ይመስላል የሚለውን ነገር ለማስቀመጥ የተሞከረበት ነው። እንግዲህ በርካታ ሰዎች ነው ያሉት። በተለያዩ ዘርፎች የዓለም አቀፍ ታዋቂ ሰዎችን፣ የነጻነት ታጋዮችን፣ የኔልሰን ማንዴላ ጨምሮ የተለያዩ ስዕሎችን ይስላሉ። በእርግጠኛው ዋና መሰረታችን የኢሬቻ ጋር ስለሆነ ነው እንጂ ብዙ ነገሮች ማንሳት ይቻላል። ኢሬቻን እስኪ እንዴት ትገልጸዋለህ? በተለይም ደግሞ ከስዕሎችን አንተም ከዚህ ከባህል ጋር አስተሳስረ ለመስራት የምትሄድበት ርቀት እንዴት ትገልጸዋለህ? በሱን ላይ እሺ። አይ ያው ኢሬቻ አንደኛ ቢሾፍቱ ላይ ነው የሚካሄደው። እኔ ደግሞ የቢሾፍቱ ተወላጅ ነኝ። ስለዚህ እኛ ከልጅነታችን ጀምሮ ሁሌ ጊዜ በየአመቱ ሲከበር የምናየው በዓል ነው። ስለዚህ እዛም ሄደን እናያለን ሁልጊዜ እና ብዙ ጎብኚዎችም ይመጣሉ። አሁን ደግሞ በዩኔስኮም ተመዝግቧል። ስለዚህ ያን ነገር ከልጅነታችን ጀምረን እያየነው ያደግነው ነው። ባህሉም ጥሩ ነው። ምክንያቱም ምንድን ነው ክረምቱ ወደ በጋ በሚመጣበት ሰዓት ያንን ምስጋና ለአምላክ እየተሰጠ ነው። ክረምቱ አስፈሪ ጨለማ በነበረበት ሰዓት ነው። ስለዚህ ያንን አልፎ ወደ ብርሃን፣ አበባ በሚታይበት፣ ደስታ የሚታይበት ስለሆነ የመልካም ዘመን ምኞታቸውን የሚገልጹበት ስለሆነ በዚህ በጣም ደስ ይለናል። በጣም እናመሰግናለን። መልካም ጊዜ ይሁንልን። እሺ፣ አመሰግናለሁ። ደረጀ ለማጉያ፣ አርቲስት ደረጀ ለማጉያ። በጣም እናመሰግናለን። አርቲስት ለማጉያ ከአራት ዓመታት በፊት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ቢለዩም ስራዎቻቸው እንዲሁም ደግሞ እሳቢዎቻቸው ከልጅ ልጆች መተላለፉ ግን ቀጥሏል። እሳቸው ያወረሱት ውርስ በተለይም ደግሞ ባህል፣ ማንነት እንዲሁም ደግሞ የአካባቢነት ሳይገድባቸው ዓለም አቀፍ ስራዎቻቸው ይቀጥሉ እንጂ በተለይም ለኦሮሞ ሕዝብ ባህል መተዋወቅ ትልቅ ሚና ሲጫወቱ የነበሩ ናቸው። አርቲስት ሻምበል ለማጉያ።